የደምስን ፕሮግራም ተከታትለን ተመለስን እንዴ ነው ወንዶች ምትሉት ነገር ይለ አይ ድንገት ሲሆን እኮ አንዳንዴ ግን ግጥሞች ይጠፋሉ እንጂ እኮ ሁሉም እኮ ተመራምሮ በየቤቱ ሄደ አጥሩን አይተህ እኮ ግጥም ትፈጥራለህ አይደል ጉያ ያልጨፈረ ሰው የለም ስለዚህ ግጥም ይጠፋቸዋል ተብሎ አይታሰብም ግን ድንገት ሲሆንና ባልጠበቀው ሁኔታ ምናልባት ደግሞ ትልቅ ከሆኑ ጉያ ከጨፈሩ ቆየት ሊል ይችላል ልጆች ያለ ነበር ጉያ ሲንጨፈር የነበረው አዎ ይረሳል የመረሳት አጋጣሚው ሰፊ ነው ሁሌ ካላረከው ከሆነ ነገር ይረሳው አይደል የምትመጣው በተለይ ሙዚቃ ዜማ ምናምን ሲሆንና እናንተም ብትጠየቁ ይሆናችሁ ለማለት ነው ያጋጠማል አዎ እዚህ ማዶ አንድ ጀሪካን ያልኩ አቀደም ሊር ነው አሜሪካ አሁን ደግሞ እንግዲህ ያው ቡሄ ተከብሮ ካለቀ በኋላ በ16 ላይ ደግሞ ሴቶች አምሮብን ምንወጣበት ክብረ በዓል አለ በሰሜኑ ያገራችን ክፍል ሻደይ አሸንድዬ አሸንዳ እንዲሁም ሶለል እየተባለ እስከ መስቀል ድረስ በሰፊው የሚከበር የሴቶች ክብረ በዓል አለና እንዴት ነው አላማረብንም እንዴ ያልን ነበርኩ አው ትንሽ መልክተ ግን አልቀጠነብኝ የመቅዲና አይተዋል የመቅዲና አይተዋል እንዴት አይ ልዩነት አለው የጸጉሩ ስለ እንዳየ ባህሉ ምንድነው ልዩነቱ እስኪ ያስረዱ እኛ እኔ እንግዲህ የአሸንዳ ነው ወደ ትግራይ አካባቢ የሚሰሩትን አይነት አሰራር ነው የተሰራውት መቅዲ ደግሞ ሰቆጣ ሻደይ ነው የተሰራውት እና አብዛኛው ጊዜ በዚህ ቀን ተጀመረ የሚባል ነገር ባይኖርም ግን አንዳንድ መጻፎች ላይ እንደተጻፈው ከክርስቶስ ልደት በፊት በሙሴ ዘመን እንደተጀመረ አንዳንድ መረጃዎች ያመለክታሉ ለዚህ ማረጋገጫ የሚሆነን ልጃገረዶቹ ሲጨፍሩ ምን ይላሉ አሸንድዬ አሸንዳ ፍሰስ በሙሴ በቀሚሴ ይላሉ ለሙሴ ሙገሳ ያቀርቡላታል ማለት ነው ይሄ በዛ ዘመን መጀመሩን የሚያመለክተን ነገር ነው የሚገርመው ግን በዛ ዘመን ለሴት ልጅ እንደዚህ ነጻነት መሰጠቱ በጣም ይገርማል እንግዲህ እንደተባለው ከሆነ በጣም ረጅም ጊዜ ያስቆጠረ ያደባባይ በዓል ነውና ለሴት ልጅ እንደዚህ ነጻነት ተሰጥቶ የሚገርመው አባትም ልጁን ወጣ እንዳጨፍር አይከለክልም ባልም ሚስቱን እንዳትጨፍር አይከለክልም በቃ አምረው ተውበው አሸብርቀው ነው ይዛለት የሚወጡትና ቀናቶች ገና ሊደርሱ ቀናቶች ሲቀሩት ነው የልብስ መረጣው ሾሽላ ምትሞቀው ሾሽላ ትሞቃለች ጌጣጌጡ እንደዛና ድባቡ በጣም ደስ ይላል አዲስ አመት ለ ቀበል እንዲድምቅ አድርጎ ማሳለፍ ሰሞኑን እኮ ስጠፉ ጠርጥረን ነበር አይደል ሰሞኑን ምንም አላየናቸው ቢሮ ውስጥምና የተሽቀረቀሩ ነበር አሸንዳ ለማንኛውም በጣም አምሮባቸዋል በድጋሚ ለማለት ምን ፈልጋለሁ ያው የልጅ አገረዶች በዓል ነው ሲባል ግን ልጅ አገረዶች ብቻ የሚያከብሩት ነው ማለት አይደለም እናቶችም ያከብሩታል ያገቡ ሴቶች ይወለዱ አብረው ይጨፍራሉ ከዛ በተጨማሪ ደግሞ ወንዶቹ ሴቶችን ለመጠበቅ በዙሪያቸው ሆነው የሚያጩበት የሚፈልጓትን ሴት ጎንተል የሚያደርጉበትም ጊዜ ነው ማለባበሳቸው ጌጣጌጣቸው ይለያል እና ደስ ይላል በጣም ያምራል ደስ ይላል በጣም ይስማኝ ድምጽ አለ የናንተው ነው አረረረ የመጡ ነው ልጅ ያማረባቸው ዋው ያምራል ያምራል ተቀላቀሉ ተቀላቀሉ ዩ እንግዲህ ተበቀ ማረግ ነው ከዳሮ ለህን ማ
ወርዳ ወረደች ካሸዋ ሜዳ በሙሴ አንቺ በሙሴ ፈሰስ በይ ከቀሚሴ በሙሴ አንቺ በሙሴ ፈሰስ በይ ከቀሚሴ ያለቺ ሰዋ ያለቺ አበባዬ አንቺ አበባዬ አበባዬ አንቺ አበባዬ አበባዬ አንቺ አበባዬ ሶለለ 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 ሶለለለ ተሽከርከርልኝ ሶለለለ ያቆቦ ኮረዳ ሶለለለ ሰላም ለሀገሩ ሶለለለ ሰላም ለራያ ሶለለለ ይሄ የማነው ቤት ሶለለለ የደራ የኮራ ሶለለለ የማምዬ ነው ሶለለለ የዛች የቀብራራ ያቆረጥኩ ያው ለምዱም ስለሌለ ይጣፋ ይችላል በጣም ደስ መቅዲን እንኳን ሰሞን üst ለማመድ ነበር ፕሮግራሙ አለም እዚህ ነገር አይቻለውና ግጥሞቹና ይዛቹዋልች አታይም እንደ በቃኩ ተላብሰዋል አይ ግጥም ላይም ጭፈራ ላይ ትንሽ ፎርጂ ደሞና ተቸገርኩ ሽልማት ምንድነው የሚሰጠው ያለው መሰለኝ ዳቦም አው እንደ እንትኑ ነው እንደ የቦታው ሶላል ምናምን ሻዳይ አሸንዳ አሸንድዬ እንዳል ነው በየቦታው ይለያያል ግን አረቄ የሚሰጣል አምባሻ አሁን ለምሳሌ እኔ በለበስኩት በሻዴ ቂቤ ነው የሚቀቡት ያው ከፍልሰታ ጋር ይገናኛ አይደለ ስለዚህ በ16 ስለሚዘመር ቂቤ አንስተው ይቀባቸዋል እርጎ ይሰጣቸዋል እንደ የባህሉ ይለያያል አሁን እንኳን ያው ብዙ ነገሩ እየተቀየረ መጥቷል ያው በብር ምናምንና አሁንም አቀው ነው አሁን የለበስኩት ልብስ ወክዬ ብዙ ጊዜ ብር ነው የሚሰጣው ያው ከብሩ ለቤተ ክርስቲያን የሚያስገቡትም ይኖራል ለራሳቸውም የሚያወሉት ይኖራል ግን እኔ እንኳን ጠብቀው ቀርቶ እንዴ እንኳን በቃ ስትጫወተው ያለው ስሜት በጣም ደስ ይላል በጣም በተለይ እንደዚህ ጃገረዶች አንድ ላይ ሲሆኑ አሪፍ ነገር አለው ግን እንትኑ ሃይማኖታዊ ባህላዊ ይዘት ቢኖረውም ታይ መሰረት አለው ወይም በተመሳሳይ አሸንዳ ሻሌ ሶለል ያው አብዛኛው ጊዜ ያው ከፍልሰታ ጾም ጋር ነው የሚያገናኙት ያው ከድንግል ማርያም ጋር አገናኝተው ልጃገረዶችም አያይዘው ይጨፍሩታል ልክ ነካ ሃይማኖታዊ ዳራ አለው ያው ሃይማኖታዊ ዳራ ቢኖረውም ግን የሚከድበት ቤት እንዲሁ የሚሰባሰቡት ልጆች ዘር እምነት ሳይገደባቸው በቃ አመቱ ሙሉ በጉጉት ጠብቀው ስለሆነ ያንድነት መንፈስም አለ እውነት ነው በጣም
እንደዚያ ያደባባይ ባሎቻችን እኮ ያንድነትን እንትን በጣም የሚያጎለብቱ ናቸው። አንድ ላይ መሰብሰቡ፣ አንድ ላይ ማሳለፉ ፍቅራችንንም መቻቻላችንንም በዛ ነው አይደለም የሚያሳድገውና በጣም ደስ ይላል። ባህላችንን በደንብ አጉልተን የምናወጣበት ነው። በኖርማል ቀን እንደዚህ ልጃገረዶች ለብሰው ልናያቸው የምንችልባቸው አጋጣሚዎች በጣም ጠባብ ናቸው። በእንደዚህ አይነት የአደባባይ በዓላት ላይ ግን በጣም አምረው ተሽቀርቅረው ነው የሚወጡት እና ባህልንም ከማስተዋወቅ እንደምታዩት እንግዲህ ይሄን ካልን ዘንዳ መቅዲ ፕሮግራም አለ ፕሮግራም አለኝ። እንግዲህ አሸንዳን በተመለከተ በሶስት መንገድ ሰርተናል። ተከታትለን እንመለስ። በጣም አሪፍ የትም መሄድ አይቻልም በፍጹም።